ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱን ዜናዎች ይዘንላችሁ ቀርበናል በቅድሚያም አርስተ ዜና በጠደሊ ቃለህይወት ቤተ ክርስቲያን እየተከናወነ የሚገኘው ለኩሪፍቱ ገቢ የማሰባሰቢያ መርሃ ግብር ተጠናክሮ መቀጠሉ ተገለጸ በደቡብ ምስራቅ ሸዋ ቀጠና የተጀመረው ለኩሪፍቱ ሀብት የማሰባሰቢያ ፕሮግራም ውጤት እያገኘ እንደሆነ ተገለጸ ከውጭ በስኮትላንድ የውርጃ ክሊኒኮች ዙሪያ ባሉ አካባቢዎች ላይ የወጣው ህግ አደጋ እንደሚያስከትል ተገለጸ ከመረጃዎቹ ጋር ከእናንተ ጋር የምቆየ እኔ ጽገር ሄዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው አብራችሁን ቆዩ በጠደሊ ቃለ ህይወት ቤተ ክርስቲያን እየተከናወነ የሚገኘው ለኩሪፍቱ ገቢ የማሰባሰብ መርሃ ግብር ተጠናክሮ መቀጠሉ ተገለጸ ቃለ ቃለዊት ቤተ ክርስቲያን የአጥቢያ ህብረት በኩሪፍቱ ገቢ ማሰባሰቢያ ላይ በከፍተኛ መነሳሳት ተሳትፈዋል መጋቢት አንድ ቀን 2016 ዓ.ም. በህብረት ውስጥ ባሉ አጥቢያዎች ሁሉ ስጦታን የማሰባሰብ ፕሮግራም ተከናውኑ የሁሉም መዋቅር አገልጋዮች ከፍተኛ አስተዋጽኦ ማበርከታቸው ተገልጿል። በሁሉም አጥቢያዎች አገልጋዮች ተሰማርቶ ያገለገሉ ሲሆን ከኢትዮጵያ ቃልዎት ቤተክርስቲያን የተመደቡ አገልጋዮች ማለትም መጋቢ ተክሌ ሄመዴ ወንድም ተስፋዬ አባዱራ ወንጌላዊ ተክሉ ጋሻው ወንድም ዳዊት ተሬሳ ወንድም ማስረሻ ግርማ በአምስቱ አጥቢያዎች ላይ ተመድበው አገልግለዋል በዚህም ለት ስጦታ አሰባሰብ ሂደት በርካታ መመናን የሚጠበቅባቸውን የተወጡ ሲሆን በማህፀን ላሉ ልጆቻቸውም ጭምር ስጦታን የሰጡ ወላጆች አልታጡም በየቤቱ አስቀድሞ ስጦታ የማሰባሰብ ስራ በአንዳንድ አጥቢያዎች ምሳሌ በሚሆን መልኩ መሰራቱን የግብረ ኃይሉ አባላት በሄዱባቸው አጥቢያዎች ስለ ኩሪፍቱ የተሰራውን ዶክመንተሪ ማሳየታቸው ውጤት እንዲያገኝ ትልቅ አስተዋጽኦ እንዳበረከተ የግብረ ኃይሉ አባላት አስታውቀዋል በጠደሌ ህብረት አንዱ አጥቢያ በሆነው ዳርጌ የሚገኙ አባላት ለግብረ ኃይሉ ባስገረመ መልኩ ለኩሪፍቱ ማዕከል ግንባታ ስጦታቸውን ያበረከቱ ሲሆን አባቶችና እናቶች እድሜ ሳይገታቸው ስጦታውን ለመስጠት በመረባረብ ላይ እንደነበሩ ከግብረ ኃይሉ ነው መረጃ ያመላክታል በደቡብ ሸዋ ምስራቅ ቀጠና የተጀመረው ለኩሪፍቱ ሀብት የማሰባሰብ ፕሮግራም ውጤት እያስገኘ እንደሆነ ተገለጸ ከዋናው ጽፈት ቤት የተመደበው ግብረ ኃይል አራት ጉዞዎችን ወደ ደቡብ ምስራቅ ሸዋ ቀጠና አድርጓል በመጀመሪያው ጉዞ ለ ቀናት በሁለተኛው ጉዞ ለ ቀናት ለሶስተኛው ጉዞ ለ ቀናት በአራተኛው ጉዞ ለ ቀናት ግብረ ኃይሉ በቀጠናው ቆይቷል አሁንም በቀጠናው የታየ የመጣ ውጤት ይበልጥ ብዙ ጸሎትን ትግስትን ክትትልና የሰው ኃይል ርብርብን የሚጠይቅ መሆኑን የግብር ኃይሉ አባላት አስታውቀዋል በባለፈው ሳምንት የነበረው የሰው ኃይል ጥረት ታሳቢ በማድረግ ወንድም ጸጋዬ ጴጥሮስ ወንድም ሳሙኤል ስርዓቱ ወንድም ጌታሁን ዱናሎ እንዲሁም ዶክተር አበራ ወደ ቀጠናው ገብተው ግብረ ኃይሉን እንዳገዙ ይታወሳል በስፍራው ከተመደበው ግብረ ኃይል ግማሹ በቀጠናው ባሉ ትብረቶች እየተመላለሰ ቃል የተገባውን ሀብት የማሰባሰብ ስራውን ቀጣይነት ባለው ሁኔታ እንዲሰራ ተጨማሪ ሰባት ቀን ለመቆየት በመስማማት ወንድም ጌታሁን ታዲውስ ና ሾፌር ኤፍሬም በቀጠናው ቆይተዋል መረጃውን ከግብር ኃይሉ አባላት አገኘ ነው መረጃዎቻችን እንደቀጠሉ ይገኛሉ አሁን ደግሞ ወደ ውጭ አገራ ዜናዎች እናልፋለን በስኮትላንድ የውርጃ ክሊኒኮች ዙሪያ ባሉ ከባቢዎች ላይ የወጣው ህግ አደጋ እንደሚያስከትል ተገለጸ በስኮትላንድ የውርጃ ክሊኒኮች አካባቢ ባፈር ዞን በሚል ክልል ቦታዎች እንዲኖሩ ተወስኗል በእነዚህ ቦታዎች ማንም ሰው ውርጃን ደጋፊም ሆነ ነቃፊ የሆነ መልእክትን ማስተላለፍ አይችልም ይህ ህግም የተከለከለ ቦታ ለዜጎች አደጋን እንደሚፈጥር በኢንግላንድ ውርጃ በሚካሄድበት ክሊኒኮች አካባቢ በጸጥታ በመጸለይ ምክንያት የታሰረችው የውርጃ ተቃዋሚ ታስጠነቅቃለች ኢሳቤል ቫውንጋን ለስኮትላንድ ምክር ቤት ጤና ማህበራዊ እንክብካቤና ስፖርት ኮሚቴ ባቀረበችው ንግግር በባለፈው አመት ውርጃ የሚደረግበት ክሊኒኮች አካባቢ ባሉ ክልል ቦታ የደረሰባትን እስር ጭምር አብራርታለች ለፖሊስ ምናልባትም በእምሯ እየጸለየች እንደሆነ በተናገረችበት ጊዜ ነበር ተጠቃሚዎችን የሚያስጨንቅ ድርጊት በማድረግ በሚል ክስ በቁጥጥር ስለዋለችው የብሪሚንግ ማኒስትራትስ ፍርድ ቤት ተከሳሽ ላይ ለቀረበው በአእምሮ አጸል ያለች ለሚለው ክስ ከአቃቢ ህግ ማስረጃ ባለማግኘቱ ክሊኒክ አካባቢ በጸጥታ በመቆሟ የተከሰሰችው ኢሳቤል ነጻነሽ ተብላለች ከኮሚቴው ጋር በነበራት ቆይታም ህጎች በእንደዚህ አይነት መንገድ ከቀጠሉ ሰዎች ስለ ሀሳባቸው ብቻ መወንጀልና ማሰብ መቀጠሉ ስለማይቀር የፓርላማ አባላት መቻቻል እንጂ ማፈርን ተግባራዊ ባያደርጉ በማለት ምክሯን ለግሳለች በፍርድ ቤት ነጻነሽ ከተባልኩኝ በኋላ የጸለሹ ጸሎት ሰዎችን የሚያናድድ ነው በሚል ለሁለት ሳምንታት ታስሬ ነበር በስኮትላንድ በቀጣይነት የሚፈጠረው ይህ ከሆነ በጣም ያሳስበኛል ማንም ሰው ስላሰበው ሀሳብ ብቻ መወንጀል ሆነ መቀጣት የለበትም ህግ ደግሞ ይህንን እንዲፈጠር በርድ ይከፍታል የተከሳሽ ሀሳብ ነው ለኮሚቴው እንዳብራራችሁም እነዚህ ክልል ቦታዎች በብዙ አካባቢዎች መከፋፈልን መፍጠራቸውን ተከትሎ የተለያዩ ዜጎች የእምነት አቋማቸውን ለጎረቤቶቻቸው ለመናገር እንዲፈሩ አድርጓቸዋል ረገጥ እየሆነ መምጣቱ እነዚህ ክልል ቦታዎች መቻቻልን ከህዝብ ልብ እንዲያወጡ በር ከፍቷል ኮሚቴው በተጨማሪ የሴት ልጅናት የሆነችውንና ያልታሰበር ግዝና በገጠማት ጊዜ ፅንሱ ለማስወረድ ወደ ክሊኒኩ ስታምራ ውርጃን የማይደግፉ በጎ ፈቃደኞች አግኝተዋት እርዳታ ያደረጉላት አሊና የተሰኘችን ግለሰብ አድምጧል አሊና እንደተናገረችው ከሆነም ወደ ውርጃ የሚያመሩ ሴቶች እርዳታ የሚያስፈልጋቸው ሰዎቹ የመሆናቸው እድል ከፍተኛ ነው ክልል ቦታ ግን እርጉዝ ሴቶች ማወቅ ያለባቸውን ወሳኝ ነገሮች እንዳያውቁ እያደረጋቸው ይገኛል የአሊያንስ ዲፌንዲንግ ፍሪደም ዩኬ ቃል አቀባይ የሆነችው ሎይስ ሚለር በበኩላ ይህንን በስኮትላንድ ሊወጥ ያለውን ህግ ህይወትን የሚደግፉ ሰዎች ዘንድ እጅግ ትልቅ ሽንቁር የሚፈጠር ነው ስትል ገልጻለች እንደ ረቀቀው ህግ ከሆነም ሰዎች ከውርጃ ክሊኒክ በቀረበ ቤት ውስጥም መጸለይም ሆነ ህይወትን ደግፈው መነጋገር አይችሉም እንዲሁም 150 ሜትር የነበረውን ክልል ቦታ የአካባቢ ባለ ስልጣናት እስከፈለጉ ድረስ መለጠጥ ይችላሉ ከዚህ አንጻር ፓርላማው የአሊያናንና የኢሳቤት ታሪክን ከግንዛቤ አስገብቶ የማሰብ እርዳታን የመስጠትና በስምምነት ላይ ተመሰረተ ንግግር የማድረግ መብታቸውን ሊጠበቅላቸው ይገባል ብላለች መረጃውን ከክርስቲያን ቱደ ያገኘ ነው በናይጄሪያ የሚገኙ ክርስቲያኖች የናይጄሪያን መንግስት ዜጎችን ከመታገት እንዲጠብቅና ታፍን የተወሰዱትን እንዲያስመልስ ጠየቁ ሪፖርተራችን አማኖል ደቢሶ እንደሚከተለው ያቀርበዋል ይህ ጥሪ የቀረበው በባለፈው ሳምንት ብቻ ሴቶችና ህጻናትን ጨምሮ ወደ 600 ሰዎች በናይጄሪያ በመታገታቸው ነው አብዛኞቹ ታጋቾች በሰሜናዊ የቦርኖ ግዛት ተፈናቅለው በቦርኖ ካምፖች ውስጥ የሚኖሩ ነበሩ በተጨማሪም በካዱና ግዛት 287 ተማሪዎችና መምህራኖቻቸው በታጠቁ አርብቶ አደሮች ታግተዋል በቀጣይ ወር ቦኮሃራም 276 ሴቶችን ከቺቦክ ትምህርት ቤት ወስዶ ካገተ 10 ዓመቱን ይይዛል ይህም የጊዜ መገጣጠም ብዙዎችን መልካም አያዩትም ያኔ ከታገቱት መል የተወሰኑት ሲለቀቁና ሌሎች ሲያመልጡ ወደ መቶ የሚጠጉ ሴቶች ግን አሁንም ከ ዓመታት በኋላ በአጋቾቻቸው እጅ ውስጥ ይገኛሉ በናይጀሪያ ከኦፕንዶርስ ጋር በቅርበት የሚሰራ ጠበቃ እንደገለጸው በሀገሪቱ የዜጎች መታገት የተበራከተ የመጣ ሲሆን መንግስት እስካሁን ምላሽ አልሰጠም ህዝቡም መንግስት ምን ማድረግ እንደሚችል ለማየት እየጠበቀ ይገኛል ኦፕንዶርስ በበኩሉ እነዚህ ክስተቶች ከሌሎች ክስተቶች የተነጠሉ ክስተቶች አይደሉም ሲል የናይጄሪያን መንግስት የህዝቡን ደህንነት ሊጠብቅ ባለመቻሉ ከሰዋል በተለይም በሰሜናዊ የናይጄሪያ ክፍል ባለፉት አስርት አመታት ጥቃቱ ማሻቀቡን ሪፖርቶች ያሳያሉ ክርስቲያኖች ደግሞ ዋነኛ ኢላማዎች ናቸው የታጣቂዎች መበረከት የተጠያቂነት አለመኖርና የመንግስት በቂ አጸፋ ምላሽ አለመስጠት ለቦኮ ሃራም መስፋፋትና በሰሜናዊ ናይጄሪያ የሚስተዋለው ጥቃት መደጋገም ምክንያት እንደሆነም ተጠቅሷል በዩናይትድ ኪንግደም እንዲሁም አየርላንድ የኦፕን ዶርስ ዋና ስራ አስፈጻሚ የሆኑት ሄሬን ታብሊዝ ለናይጄሪያ ፕሬዝዳንት አስቸኳይ ማመልከቻን አስገብተዋል ቦኮ ሰዎችን የጥቃቱ ያደርግ ድርግ እጅግ የከፋ ነው ወንዶችን በማገትና በመግደል እንዲሁም ሴቶችን በማገት በመድፈርና በግዴታ በማግባት ይታወቃል ስለዚህም የናይጄሪያ መንግስት አሁን ታግተው ያሉ ዜጎችን እንዲያስለቅቅን ጠየቃለን ሲሉም ተደምጠዋል ክርስቲያን ሶሊዳሪቲ ወርልድ ወድ ባቀረበው ሪፖርት መሰረት በናይጄሪያ ባለፉት 15 ዓመታት 50 ክርስቲያኖች በእምነታቸው ምክንያት ተገድለዋል ይህም ማለት በአማካይ በየሁለት ሰዓቱ አንድ ክርስቲያን ናይጄሪያዊ በእምነቱ ምክንያት ህይወቱን ያጣል ማለት ነው መረጃውን ከክርስቲያን ቱዲ ያገኘ ነው ውድ ተመልካቾቻችን ለዛሬው ከያዝናቸው መረጃዎች ወደ መጨረሻው ስናልፍ የዓለማችን አጭሩ ዶክተር በብዙ ዘንድ አድናቆትን እያተረፈ ይገኛል ሪፖርተራችን አማኑኤል ዴቢሶ እንደሚከተለው ያቀርበዋል የሶስት አመቱ ጋናሽ ባሪያ ምንም የማይቻል ነገር እንደሌለ ያው ማረጋገጫ ነው በአጭር ቁመቱ ምክንያት መድሎ ቢደርስበትም የዓለማችን አጭሩ ዶክተር ለመሆን ችለዋል ጋና ባሪያ የተወለደው በህንድ ጉጀራት በታላጃ ታሉካ አካባቢ ሲሆን ገና ከልጅነቱ ጀምሮ ብዙ ችግር ውስጥ ለማለፍ ተገዶ ነበረ የተወለደው በተለመደ ሁኔታ ነው ነገር ግን በአራት ዓመቱ ወላጆቹ ጭንቅላቱ ከሰውነቱ በላይ የተለቀ መሆኑን አስተውለው ወደ ሀኪም ቤት ይወስዱታል ልጃቸው በማይድ ሁኔታ እንደተሰቃየና ና ፈውስ ሊያመጣለት የሚችል ምንም ነገር እንደሌለ ተረድተው ከመመለስ ውጪ ምንም ባያተርፉም የጋናሽ እናት ልጇን ለመርዳት ስለፈለገች ጭንቅላቱ ከመጠን በላይ እንዳያደግ ሰውነቱ ከጭንቅላቱ እድገት ጋር እንዲመጣጠን እድል ለመስጠት እንደገ እንደሚመስል የራስ ቁር በራሱ ላይ እንዲደረግ ማድረ ማድረጓን ታስተውሳለች በትምህርት ቤት ውስጥ በትልቅ ጭንቅላቱእና በአጭር ቁመቱ ምክንያት ብዙ ጊዜ መሳለቅ የነበረው ጋንሽ ከእሱ የማይለዩ ጓደኞችን አላጣ ትምህርቱም ላይ ከማተኮር ወደ ኋላ አላለም አንድ ቀን የጋንሽ አባት ቪቲታል ቢሃይ በገበሬነት በቀን 200 ሩቢ ያገኝ ከነበረበት ስራ አንድ ጥሪ ደርሰዋል አንድ የሰርከስ ትሪት አዘጋጅ ልጅ በሰርከስ ትሪቴ ውስጥ የአስፈሪት ገጸባሪ ጨውትልኝ በማለት የ100 ሩቢ ድርድር ያቀርብለታል በቀረበለት ጥያቄ የተብሳጩ አባቱ ምናልባት ልጅን አፍነው እንዲያወስዱት ብሎ ትምህርት ሁለት ቤት ከእርሱ ጋር ከሜድ አልፎ ለብቻው የትም እንደሄድ ከልክሎት ነበረ ጋንሽ ባራ ምንም እንኳን አካላዊ ስንነት ቢኖረውም ሁልጊዜ ህክምና ባለሙያ መሆን ከፍተኛ ፍላጎት ነበረው ገና ከልጅነቱ ጀምሮ ዶክተር መሆን እንደሚፈልግ ያውቅ ነበረ እና ሁሉንም ጉልበቱን ወደ ትምህርቱ አደረገ ከፍተኛ ውጤት ለማግኘት ጠንክሮ እየሰራ ጊዜው ሲደርስ ለህክምና ባችለር ና ጥገና ባችለር ዲግሪ አመልክቶ በእጥረቱ ምክንያት ብቻ ተከልክለዋል ጥሩ የፈተና ውጤቶች ቢኖሩትም የእንድ ህክምና ምክር ቤት ሶስት ጫማ ብቻ በሆነው ቁመቱ ምክንያት በድንገተኛ አደጋዎች ጊዜ ማድረግ የሚገባውን ተግባር መወጣት እንደማይችል በመግለጽ ማመልከቻውን ውድቅ አደረገው ጋኔሽ ተቀባይነት በማጣቱ በጣም ቢያዝንም ነገር ግን ህልሙን ሊተው አልቻለም በትምህርት ቤቱ ርዕሰ እርዳታ ወደ ዲስትሪክት ሰብሳቢው ከዚያም ወደ ግዛቱ የትምህርት ሚኒስቴር ቀረበ እና የጉጅራት ከፍተኛ ፍርድ ቤቶች በሮችን አንኳኳ የትኛውም ጥረት አልተሳካም ነገር ግን ተስፋ ለመቁረጥ ፈቃደኛ ባለመሆኑ የእሱ ጉዳይ የህንድ ጠቅላይ ፍርድ ቤት ደረሰ እናም በመጨረሻ ፍትህን አገኘ እንደ ኤሮያን አጣጠር በ2018 የህንድ ከፍተኛ የህግ ፍርድ ቤት ጋኔሽ በኤምቢቢሲ ውስጥ የመመዝገብ መብት ሰጠው እናም በሚቀጥለው ዓመት ወደሚወደው ትምህርት ተቀላቀለ አንድ ሜትር የማይሞላው ቁመት ያለው ጋናሽ በቅርቡ ትምህርቱን ያጠናቀቀ ሲሆን በቡሃቫ ጋር በሚገኘው ሆስፒታል በተለማማጅነት እየሰራ ይገኛል ከሶስት ዓመት በፊት በጣም አዝኝ ነበር ግን ቢተኝነታቸውን ለመቀበል ፈቃደኛ አልሆንኩ አሁን ከጠቅላይ ፍርድ ቤት ፍትህ በማግኘቴ በጣም ደስተኛ ነኝ ሲል ጋናሽ ከሶስት ዓመት በፊት ተናግሮ ነበረ አሁን ከልጅነቴ ጀምሮ የምወዳውን ህልም ለመፈጸም መንገድ ላይ ነኝ የተለየው እንደሆን ነገር ግን እንደሌሎች ሰዎች ጥሪዎት መኖርና ወላጆች ማኩራት ፈልጋለው በቅርቡ የሰጠው አስተያየት ነው ዶክተር ጋንሽ ባሪያ አሁንም መብሉ ያጋጥመዋል ምክንያቱም ብዙዎቹ ታካሚዎቹ መጀመሪያ በቁመቱ ምክንያት በእርሱ ለመታከም ፈቃደኛ ሆ ነው ነገር ግን አደራረጉንና ስራውን ሲያስተውሉ በእርሱ ለመታከም የበለጠ ምቾት ይሰማቸዋል ህመምተኞቹ ባዩኝ ጊዜ መጀመሪያ ላይ ትንሽ ይደናገጣሉ ግን ይቀበሉኛል እኔም እንዳዩኝ የሚያሳዩትን የመጀመሪያ ባህሪያቸውን ይቀበላለሁ እነሱ ከኔ ጋር በአክብሮትና በአዎንታዊነት ስሜት ነው የሚያሳልፉት ያስደስታቸዋል ይላል የዓለማችን አጭሩ ዶክተር በጊነስ ቡክ ኦፍ ሪከርድስ እስካሁን እውቅና ባይሰጠውም አንድ ሜትር እንኳን የማይሙላ ቁመት ያለው ጋነሽ ባርያ በዓለም ላይ አጭሩ ዶክተር ተብሎ እየተወደሰ ነው ይህም ልዩነቱን የሚኮራበት ነው ምክንያቱም የሚያጋጠሙትን ችግሮች ታሪክ ስለሚናገርለት መረጃውን ከኦዲቲ ሴንትራል አገኝ ነው ውድ ተመልካቾቻችን ከመረጃዎቹ ጋር አብራያችሁ የቆየሁት እኔ ጽጌሬ ዳለሙ እንዲሁም ከስቱዲዮ ባለሙያዎች ጋር በመሆን ነበር ማንኛውም ማስተያየትና ጥቁማ ካላችሁ ከስር በምትመለከቱ ስልክ ቁጥር ልታደርሱ ትችላላችሁ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ